እግዚአብሔር አብርሃምን ፈተነው። አብርሃም አለው እሱም አቤት አለው አለ። እግዚአብሔርም የምትወደውን አንዱን ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔ በማመለክትህ በአንዱ ተራራ ላይ የሚቃጠል መስዋዕት አድርገህ ሰዋው አለው። በማግስቱ ጠዋት አብርሃም ማልዶ ተነሳ፣ አህያውን ጭኖ ሁለት አገልጋዮቹንና ልጁን ይስሐቅን ይዞ ለመስዋዕት የሚበቃውን እንጨት ከቆረጠ በኋላ እግዚአብሔር ወዳመለከተው ቦታ ለመሄድ ጉዞውን ጀመረ። በሦስተኛው ቀን አብርሃም ቀና ብሎ ቦታውን ከሩቅ ተመለከተ። አገልጋዮቹን እናንተ አህያውን ይዛችሁ እዚህ ቆዩን፣ እኔና ልጄ ግን ወደዚያ ሄደን ለእግዚአብሔር ሰግደን እንመለሳለን አላቸው። አብርሃም ለሚቃጠል መስዋዕት የሚሆነውን እንጨት ወስዶ ልጁን ይስሐቅን አሸከመው፣ እሳቱንና ቢላውንም ራሱ ያዘ። ሁለቱም አብረው ሄዱ። ይስሐቅም አባቱን አብርሃምን አባቴ ሆይ አለው። አብርሃምም እነሆኛለሁ ልጄ አለው። ይስሐቅም እሳቱና እንጨቱ ይኸው፣ ነገር ግን የሚቃጠል መስዋዕት የት አለ ብሎ ጠየቀ። አብርሃምም ልጄ ሆይ ለሚቃጠለው መስዋዕት የሚሆነውን በግ እግዚአብሔር ራሱ ያዘጋጃል አለው። ሁለቱም አብሮ ጉዟቸውን ቀጠሉ። እግዚአብሔር ወዳመለከተው ቦታ እንደ ደረሱ አብርሃም መሠዊያ ሠራ፣ በላዩም ላይ እንጨት ረበረበ። ልጁን ይስሐቅንም አስሮ በመሠዊያ እንጨቱ ላይ አጋደመው። ከዚያም ልጁን ለማረድ እጁን ዘርግቶ ቢላውን አነሣ። የእግዚአብሔር መልአክ ግን ከሰማይ አብርሃም አብርሃም ብሎ ጠራው። አብርሃምም እነሆ አለሁ አለ። እርሱም እጅህን በብላቴናው ላይ አታሳርፍ፣ ምንም ጉዳት አታድርስበት፣ እነሆ እግዚአብሔርን እንደምትፈራ ተረድቻለሁ። ልጅህን ያውም አንዱን ልጅህን ለእኔ ለመሠዋት አልሳሳህምና አለው። አብርሃምም ቀና ብሎ ሲመለከት በቁጥቋጦ መካከል ቀንዶቹ የተጠላለፈ አንድ አውራ በግ ከበስተኋላው አየ። ወደዚያው ሄዶ በጉን አመጣና የሚቃጠል መሥዋዕት አድርጎ ሰዋው። ከዚህም የተነሳ አብርሃም የዛን ስፍራ ስም እግዚአብሔር ያዘጋጃል ብሎ ጠራው። እስከ ዛሬ ድረስ በእግዚአብሔር ተራራ ላይ ይሰጣል ተብሎ ይነገራል። የእግዚአብሔርም መልአክ አብርሃምን ከሰማይ ዳግመኛ ጠራው እንዲህም አለው። እግዚአብሔርም በራሴ ማልሁ አለ፣ አንዱን ልጅህን ለእኔ ለመስጠት አልሳሳህምና በእርግጥ እባርክሃለሁ፣ ዘርህን እንደ ሰማይ ከዋክብት እንደ ባሕር ዳር አሸዋ አበዛዋለሁ፣ ዘሮችህም የጠላቶቻቸውን ደጅ ይወርሳሉ። ቃሌን ስለ ሰማህ የምድር ሕዝቦች ሁሉ በዘርህ ይባረካሉ። ከዚያም አብርሃም ወደ አገልጋዮቹ ተመለሰ፣ ተያይዞም ወደ ቤርሳቤህ ሄዱ። አብርሃምም በቤርሳቤህ ኖረ።